ሜቶድ ሩዙምባኔ ይባላል አሁን የ30 አመት ራውንዳዊ ወጣት ነው እንደ አውሮፓያን አቆጣጠር በ1994 ዓመተ ምህረት በተካሄደው የራውንዳ የዘር ጭፍጨፋ ወቅት የአራት አመት ህጻን ልጅ ነበር ሜቶድ እናትና አባቱን ጨምሮ 8 የቤተሰብ አባላት ካሉት ቤተሰብ የተገኘ ሲሆን ለቤተሰቡ አምስተኛ ልጅ ነው ሜቶድና ቤተሰቦቹ ይኖሩበት የነበረው የዘር ጭፍጨፋው ከተጀመረበት ከምስራቅ ራውንዳ አካባቢ ነበር በዚህ የዘር ጭፍጨፋ ወቅት ሜቶድ አባቱ ቤተክርስቲያን ውስጥ በጥይት ተመቶ ሞቷል እናቱ ቤቷ ውስጥ በሰላት ተዋግታ ሞታለች ሁለት ወንድሞቹና አንድ እህቱም በተመሳሳይ ሁኔታ በአሰቃቂ ሁኔታ ተገድለዋል ከአጠቃላይ ቤተሰቡ የተረፉት እሱ አንድ ወንድሙና አንድ እህቱ ብቻ ነበሩ ሌሎቹ አምስት የቤተሰብ አባላት በአሰቃቂ ሁኔታ ተገድለው ነበር ሜቶድ ምንም እንኳን በህይወት ቢተርፍም በልጅነቱ ያጋጠመው የቤተሰቦቹ ሞት በየመንገዱ ወራርቆ ያያቸው ሬሳዎች እንዲሁም ከገዳዮቹ ለማምለጥ ሲሞክር ያየው ፈተና እጅግ በጣም ያምሮ መረበሽ ፈጥሮበታል ከመረበሽም ባለፈ በሁሉም ነገር ተስፋ እንዲቆርጥ አድርጎታል ምክንያቱም ነገን በህይወት መቆየቱን ስለማያውቅ ሜቶድ ካደገ በኋላ ራሱ የዛኔው ጭፍጨፋ አምሮ ውስጥ ምስሉ እየተመላለሰበት አሁን ድረስ የተደረገ ያህል ይሰማዋል የዛኔ አባቱ ቤተክርስቲያን ውስጥ መገደሉ አሁን ቤተክርስቲያን ደፍሮ እንደሄድ አድርጎታል ምክንያቱም ቤተክርስቲያን ሲሄድ ከአምልኮ ስርዓቱ የበለጠ የአባቱ ሞት ስለሚያስታውሰው የዛኔ እናቱ አይኑ እያየ በስለት ተወጋግታ መሞቷ አሁን ድረስ የተደረገ ያህል እየተሰማው በቂ እንቅልፍ ካጣ እጅግ በጣም ብዙ ጊዜ ሆኖታል ከገዳዮቹ ለማምለጥ ያየው ፈተናና እንግልት አሁን ድረስ የተደረገ ያህል እየተሰማው ህመሙ የዛኔ ሲያመው እንደነበረው አሁንም ድረስ ያመዋል ሰላም ጤና ይስጥልኝ የዋዛ ሪቪው ቤተሰቦች እንደምን አላችሁ በቅድሚያ እንኳን ወደ ዋዛ ሪቪው ዩቲዩብ ቻናላችን በሰላም መጣችሁ ያለን በዛሬው ዝግጅታችን የመርጫ ወቅት የፖለቲካ እንቅስቃሴና የአእምሮ ጤና በሚል ለእናንተ ይጠቅማል ታተርፉበታላችሁ ያለውን መረጃ አዋስተን እናቀርብላችኋለን እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የምጠይቃችሁ እኔ ዶክተር ኤልያስ ታደሰ ነኝ አብራችሁ እንቆዩ ዛሬ የሜቶድ ሩዙምባኔን ህይወት ያጫወትኳችሁ አንድ ልነግራችሁ የሚፈልገው ነገር ስላለ ነው በህክምናው ዘንድ ፖስት ትራውማቲክ ስትረስ ዲስኦርደር ወይም በምህጻረ ቃሉ ፒቲኤስዲ ይባላል። በአማርኛ አንፈልግለት ብንል ካለገባ ጊዜ በኋላ የሚከሰት የአእምሮ ጭንቀት ህመም ማለት እንችላለን። ይህ የአደጋ ከከባዱ የዘር ጭፍጨፋ ጀምሮ እስከ ተለያዩ አደጋዎች ሊሆን ይችላሉ። ለምሳሌ የመኪና አደጋ እኛ ላይ ደርሶብን ወይም ደግሞ ሲደርስ በአቅራቢያ የምንመለከተው ከሆነ በተለያየ የተፈጥሮ አደጋዎች የሚከሰቱ ወይም ደግሞ በፖለቲካ ምክንያት የሚከሰት መፈናቀል ወይም መታሰር ሊሆን ይችላል። በአሁኑ ጊዜስ በተለያዩ የቲቪ እና የሬዲዮ ፕሮግራሞች፣ በተለያዩ ማህበራዊ ሚዲያዎች በተለይም ፌስቡክ እና ዩቲዩብ ላይ እንዲሁም ከቤተሰቦቻችን እና ከጓደኞቻችን ጋር ሰብሰብ ብለን ስንገናኝ አብዛኛውን ወሬያችን ምን ላይ ያተኮረ ነው? ታዲያ ኢትዮጵያ ውስጥ በአሁኑ ጊዜ የሚደረገው የፖለቲካና ከፖለቲካው ጋር ተያይዞ የሚመጡ የተለያዩ ለውጦች እንደዚህ አይነት ለሆኑት ለአእምሮ ቀውሶች እያጋለጡ ነው ብላችሁ ታስባላችሁ? ሀሳባችሁስ በምን መልኩ? ሀሳባችሁ ከስር ኮሜንት ላይ ብትጽፉልኝ በጣም ደስተኛ ነኝ። በአሁኑ ጊዜስ በተለያዩ የቲቪ ቻናሎች የምናያቸው፣ በሬዲዮ ፕሮግራሞች የምንሰማቸው እንዲሁም በማህበራዊ ሚዲያዎች ላይ በተለይም በፌስቡክ እና በዩቲዩብ ከዚህም ባለፈ ደግሞ ከጓደኞቻችን ከቤተሰቦቻችን ጋር ሰብሰብ ስንል የምናወራው እንዲሁም ደግሞ በስራ ቦታ በትምህርት ቦታ ባለን የትርፍ ሰዓት አብዛኛው ጊዜያችንን ስለ ፖለቲካ እያወራ ነው የምናሳልፈው። በእርግጠኝነት አብዛኞቻችሁ ስለ ፖለቲካ ነው የምናወራው እንደምትሉኝ ተስፋ አድርጋለሁ። አሁን የምንገኘው ስድስተኛው ሀገር አቀፍ ምርጫ ወቅት ላይ ነው። እንደኔ እምነት እስከዛሬ ከነበሩት አምስት ሀገር አቀፍ ምርጫዎች ይህ ምርጫ 2013 በሁለት ዋና ዋና ምክንያቶች ይለያል። የመጀመሪያው ዓለማችንን እያመሰ ከሚገኘው ኮቪድ-19 ጋር አብሮ መምጣቱ ነው። ሁለተኛውና ሌላኛው ምክንያት ደግሞ እስከዛሬ
የመረጃ ምንጫችን ከነበሩት ቲቪ ሬዲዮና ጋዜጦች በተለየ መልኩ ዋና የመረጃ ምንጫችን ሆኖ የምንጠቀመው ማህበራዊ ሚዲያዎችን ነው። ማህበራዊ ሚዲያ ላይ ደግሞ ካልተጠነቀቅን እጅግ በጣም ብዙ አሳሳችና አሰተኛ መረጃዎችን እናገኛለን። ታዲያ ይህ በራሱ የአእምሮ ጤና ቁስ ሊያስከትል የሚችል የምርጫ ወቅት ከነዚህ ሁለት ዋና ምክንያቶች ካነሳዎቻቸው ጋር ሲጨመር ምን አይነት የአእምሮ ጤና ቀውስ ሊያስከትል እንደሚችል መገመት ብዙ አይከብድም። የፖለቲካዊ ይዘት የሌላቸውን የተለያዩ መጽሐፍትና የግጥም መድብሎችን ማንበብ፣ ያው እንደ ጤና ባለሙያ በዚህ ሰዓት ራሳችንን ዘና የሚያደርጉ መጽሐፍቶችን በተለይም ልቦለዳዊ ይዘት ያላቸው መጽሐፍቶችን ማንበብ ይመከራል። በማህበራዊ ሚዲያ የምናሳልፈውን ጊዜ በእጅጉ መቀነስ አለብን። በተለይም የማህበራዊ ሚዲያው የአእምሮ ጤና ቀውስ እያስከተለብኝ ነው ብለን የምናምን ከሆነ ለስራ ጉዳይ ካልሆነ በስተቀር ሙሉ ለሙሉ ማህበራዊ ሚዲያውን መጠቀም አቆም አለብን። ግን ሁሉም ነገር ከቁጥጥራችን ውጪ ከሆነ የህክምና ባለሙያዎች ጋር በመቅረብ አስፈላጊውን ህክምና ማግኘት ይኖርብናል። ዛሬ ምርጫ፣ የፖለቲካ እንቅስቃሴና የአእምሮ ጤና በሚል ወቅታዊ የሀገራችን ሁኔታ የአእምሮ ጤናችንን እንዴት ሊያውቅ እንደሚችልና እሱን እንዴት መከላከል እንደምንችል በተወሰነ መልኩ ቢሆን አይተናል። በእርግጠኝነት የተወሰነ ቢሆን እንዳተረፋችሁበት እምነቴ ነው። ዋዛ ከዚህም በኋላ እንደዚህ አይነት ጠቃሚ መረጃዎችን ወደ እናንተ ይዛ መምጣቷን ትቀጥላለች። የዋዛ ዩቲዩብ ቻናላችንን ሰብስክራይብ በማድረግ የምንሰራውን ስራ ያበረታቱ፣ ይደግፉ እንላለው። አብሬያችሁ የነበርኩት ዶክተር ኤልያስ ታደሰ ነበርኩኝ። አመሰግናለሁ። ቻው።